ዛሬ እንግዲህ የምናየው ነገር ቤዚክ ወደ ዲቴሉ ከመግባታችን በፊት ስለ ስፔስስ ቤዚክ የሆኑ ነገሮችን እናያለን። በዋናነት የምናየው ምንድን ነው እንግዲህ ስፔስስ እንዴት ይከፈታል፣ እንዴት ይዘጋል። ይሄ ለዊንዶ ዩዘርስ ብዙም ከባድ አይደለም። ማንኛውንም ሶፍትዌር እንደምከፍቱት ነው የምታዩት። ይህንንም እናያለን። ቫሪያብሎች እንዴት ወደ ስፔስስ እናስገባለን። ኤክሴል ላይ ያዘጋጃችሁት ዳታ ኦልሬዲ ካለ እንዴት ኢምፖርት እናደርጋለን። ሌላ ሚሲንግ ቫሊዩ ካላችሁ ይሄ ሚሲንግ ቫሊዩ እንዴት ሃንድል እናደርጋለን፣ እንዴት ኮድ እናደርጋለን የሚለውን ነገር እናያለን። አንዳንድ ጊዜ ካስገባችሁ በኋላ ዳታውን ሪኮርድ ማድረግ ትፈልጋላችሁ እና ይሄንን እንዴት ነው ሪኮርድ የምናደርገው፣ ደሚ ቫሪያብል ወደ ደሚ ቫሪያብል ቫሪያብሎችን መቀየር ስንፈልግ እንዴት እናደርጋለን። አንዳንድ ጊዜ ደግሞ በጣም ብዙ ዳታ ይኖራችሁና የተወሰነውን ብቻ ሰሌክት አድርጋችሁ አናሊሲስ መስራት ትፈልጋላችሁ። ለምሳሌ ኢንካም ለሴት ብቻ ወይ ለወንድ ብቻ ጀነራል አጠቃላይ ላለማየት መማረግ እንፈልጋለን። የተወሰነ ነገር ሰሌክት አድርገን አናሊሲሱን መስራት ስንፈልግ እንዴት እናደርጋለን የሚለውን ነው። እንዴት ስፕሊት እናደርጋለን፣ የተለያዩ ዌት ኬዝስ እንዴት እንሰራለን የሚለውን ነገር በዛሬው ክላስ ለማየት እንሞክራለን ማለት ነው። ስለዚህ እንደ ኢንትሮዳክሽን አንድ ማለት የምፈልገው ነገር ምንድን ነው፣ ማንኛውም ሶፍትዌር አያስብም። እኛንን አስበን ይህንን ነገር ስራ አለን ብለን የምንሰጠው ማለት ነው። እና ብዙ ጊዜ ተማሪዎችን መጠንቀቅ ያለባቸው ምንድን ነው፣ የሚጠቀሙትን ስታስቲካል ቱልስ መጀመሪያ ማወቅ አለባቸው ማለት ነው። እና ኢትስ ኖት ላይክ ብላክ ቦክስ ማለት ነው። ስፔስስ እኛ የነገርነውን ነገር ነው የሚሰራልን እንጂ ምን አያደርግም፣ ራሱ አያስብም የሚለውን ነገር በደንብ ማወቅ ያስፈልጋል። እና የትኛውን ዳታ ሜቶድ ኦፍ ዳታ አናሊሲስ ነው የምጠቀመው የሚለውን መጀመሪያ ሜቶዶሎጂ ውስጥ ቻፕተር ስሪ ውስጥ እናንተ ምን ማድረግ አለባችሁ፣ ክሊርሊ መጨረስ ያለባችሁ ጉዳይ ነው ማለት ነው። እንግዲህ ወደ አንዳንድ ፊቸሮቹን መጀመሪያ ለማየት ስሞክር ማንኛውንም እንትን እንደምንከፍተው ስታርት ፕሮግራም ላይ ለምሳሌ ስፔስስ 20 ብጽፍ 23 አሁን 26 ደርሷል እና የሰጠናችሁም 26 ነው። አድቫንስዱን ብትጠቀሙ የተሻለ ነው። የኔ አሁን 23 ነው። 20 እና ከዛ በላይ ኦልሞስት ዘ ሴም ፊቸር ነው የሚሰራላችሁ እና ከዛ በታች ያለ ባትጠቀሙ፣ አሁን አንዳንዶች 16 ምናምን በጣም ኦልድ ይጠቀማሉ እና እሱም ባትጠቀሙ መክራችኋለሁ። ስለዚህ ይህንን ማቴሪያል ሼር እናደርጋችኋለን በኋላ ሪፈር እንድታደርጉ። ያው ስቴፕ ባይ ስቴፕ ማለት አንድ ሁለት ሶስት እነዚህ ነገሮች አድርጉ ነው። በጣም ዩዘር ፍሬንድሊ እንዲሆን በዚህ መልኩ የተዘጋጀ ማቴሪያል ነው ማለት ነው። ስለዚህ ይሄ ስፔስስ 20 ኦር 23 20 ዋቴቨር ዩ ኢንስቶልድ ከጻፋችሁ በኋላ ደብል ክሊክ እዚህ ላይ ስታደርጉ ያው ኔክስት ዊንዶ ይሄን ታገኛላችሁ። በተግባር እናየዋለን ማለት ነው። ዘ ፈርስት ዲያሎግ የምታገኙት ይሄንን ነው። እዚህ ጋር እንግዲህ መጀመሪያ ስከፍቱ እነዚህ ስቴፖች ዋን ቱ ስሪ የሚለው ምንድን ነው፣ አንዳንድ የዩዘር ፍሬንድሊ እንዲሆን አንዳንድ ጊዜ እንደዚህ አዲሽናል ኤክስፕላኔሽን እንጨምራለን። ደብል ክሊክ አድርጋችሁ እንግዲህ ስከፍቱት መጀመሪያ ከዚህ በኋላ መጀመሪያ እንግዲህ አሁን ካንስል ብዬ ስቀጥል ይሄን ነው የማገኘው ማለት ነው። በተግባርም ከፍቼ ያሳያችኋለሁ። ይሄ እዚህ ጋር እንደምታዩት ከርሰሩን ስትመለከቱ ሁለት ነገር ነው ያለ፣ ቫሪያብል ቪው እና ዳታ ቪው የሚል ሁለት ነገር አለ ማለት ነው። ስለዚህ መጀመሪያ ከኩዌስችነራችን የጠየቅናቸውን ጥያቄዎች የት ጋር ነው የምናስገባው ማለት ነው። ቫሪያብሎቻችንን የምናስገባው ቫሪያብል ቪው ላይ ይሆናል ማለት ነው። ከዛ ሪስፖንደንቶቹ የሰጡንን ደግሞ ስንፈልግ ወዴት እንሄዳለን? ወደ ዳታ ቪው ነው የምንሄደው እና ይህንን በተግባር የምናያለን። ይሄ በፓወርፖይንት ደረጃ ያለ ነው። ዳታ ቪው ላይ ኦልሬዲ ቫሪያብል ክሬት ካደረጋችሁ በኋላ እዚህ ጋር መታችሁ የተሰጠውን ሪስፖንስ ለምሳሌ ዋት ኢዝ ጀንደር ብለህ ጠይቀህ ሊሆን ይችላል። ስለዚህ ሜል ፊሜል የሚለውን የምታስገባው የት ነው? ዳታ ቪው ላይ ነው ማለት እና ሁለቱ እነዚህ ሁለቱ ታቦች ናቸው። አንዱ ቫሪያብላቻችንን ክሬት የምናደርግበት ነው። ሌላው ደግሞ የተሰጠውን ሪስፖንስ የምናስገባበት ይሆናል ማለት ነው። ባለፈው እንግዲህ በቲዮሪቲካል ፓርት ላይ አይተናል ቫሪያብል ምንድን ነው። ማንኛውም በጥናታችሁ ኢንተረስትድ የሆናችሁበት ነገር ኢንካም ሊሆን ይችላል፣ ኢንፍሌሽን ሊሆን ይችላል፣ ሶይል ታይፕ ሊሆን ይችላል፣ ፕላንት ግሮዝ ሊሆን ይችላል፣ ዋቴቨር
በእናንተ ሪሰርች እንደ ሪሰርቻችሁ ኢንትረስትድ የሆናችሁበትና ዳታ ኮሌክት የምታደርጉበት ነገር ቫሪያብል ነው የምንለው። ስለዚህ እዚህ ጋር የተለያዩ ኤግዛምፕሎች ተቀምጧል። ጀንደር፣ ኤጅ፣ ሃይትስ፣ ሌላው ዌይት ሊሆን ይችላል። ስለ ኤግዛም ከሆነ ምን ፕሪቴስት እና ፖስት ቴስት ሊሆን ይችላል። ኤክስፐሪመንታል ግሩፕ ሊሆን ይችላል። ወይንም ደግሞ ኦፒኒየን ሪስፖንደንቶቹን እየጠየቃችሁ ይሆናል። ከከስተመር ሳቲስፋክሽን እየጠየቃችሁ ሊሆን ይችላል። እነዚህን ነገሮች ሊሆኑ ይችላሉ። ተጨማሪም ቤዝድ ኦን ዩር ሪሰርች የተለያየ ቫሪያብሎች ሊኖሩን ይችላሉ ማለት ነው። አሁን አንድ ቀለል ያለች ጥያቄን ጠይቅና እችን እንዴት እንደምናስገባ እናያለን ማለት ነው። አሁን ይሄ ስንት ቫሪያብል አለው? ጀንደር የሚል አለ፣ ትራቭል ታይም፣ ሞድ ኦፍ ትራንስፖርት እና ስትረስ ነው። ይሄ ሪሰርች ከየት የተወሰደ ነው? ተማሪዎች ወደ ትምህርት ቤት ሲሄዱ ስንት ደቂቃ ይፈጅባቸዋል? በሚኒት ምን አይነት ሞድ ኦፍ ትራንስፖርት ይጠቀማሉ? ፐብሊክ ትራንስፖርት ነው የሚጠቀሙት? የራሳቸውን መኪና ነው የሚጠቀሙት? ሳይክል ነው ወይስ ወክ ነው የሚያደርጉት? እነዚህ ጥያቄዎች ተጠይቀዋል። ስንት 10 ሰዎች ተጠይቀዋል ማለት ነው። ሌላው የመጀመሪያው ጥያቄ ጠየቅ ነው ምንድነው? ዋት ኢዝ ዩር ጀንደር ብለናል። ሜል ኦር ፊሜል የሚል ኦፕሽን አለ። ስለዚህ ከሁለቱ ይመልሱልናል ማለት ነው። ሁለተኛው ትራቭል ታይም፣ ሃው ሎንግ ዳዝ ኢት ቴክ ኦን አቨሬጅ ቱ ትራቭል ቱ ዩር ዩኒቨርሲቲ የሚል ጥያቄ ጠይቀናል። ይሄ ስለዚህ እነዚህ የምታዩቸው 35 ደቂቃ እንደማለት ነው። 30 ደቂቃ፣ 40 ደቂቃ እያሉ ሪስፖንደንቶቹ የመለሱት ነው። ሶስተኛው ሌላ የጠየቅነው በኩዌስችነራችን ዋት ኢዝ ዩር ሜን ሞድ ኦፍ ትራንስፖርት፣ ወደ ዩኒቨርሲቲ ስትሄድ ምንድን ነው የምትጠቀመው? እነዚህ አራቱን ኦፕሽኖች ምን አድርገናል? ፐብሊክ ትራንስፖርት ነው፣ ካር ነው፣ የራስህን ሳይክል ነው ወይስ ወክ ነው የምታደርገው የሚል ነገር ጠይቀናል። አራተኛው የተጠየቀው ጥያቄ ሌቨል ኦፍ አግሪመንታቸውን እንዲመልሱ ነው የጠየቅናቸው። ኢንዲኬት ዩር ሌቨል ኦፍ አግሪመንት ዊዝ ዚስ ስቴትመንት፣ ሞስት ዴይ ማይ ትራቭል ኮዝ ሚ ቱ ፊል ስትረስድ ዌን አይ አራይቭ አት ዩኒቨርሲቲ። ስለዚህ ይሄ ሪሰርቸር ምን ይመስላል ሊያጠና የፈለገው ኢዜር ኤኒ ሪሌሽንሽፕ ቢትዊን ሞድ ኦፍ ትራንስፖርት እና የስትረስ ሌቨል ጋር ሪሌሽንሽፕ አለ ወይ የሚል ሊያጠና የፈለገ ይመስላል። እንዲሁ ከኮስቲነሮቹ ስናየው ማለት ነው። ዋናው ግን በዚህ ኤክሰርሳይዝ ማየት የፈለግነው ምንድን ነው፣ እንዴት እንደዚህ አይነት ጥያቄዎችን ቢኖሩን እንዴት ክሬት እናደርጋለን የሚለውን እናያለን ማለት ነው። ወደ ሶፍትዌሩ ከመሄዳችን በፊት ኮድ መደረግ አለበት። ካቴጎሪካል ቫሪያብልስ ምን መደረግ አለባቸው? ኮድ መደረግ አለባቸው። ባለፈው ስንት አይነት ቫሪያብሎች እንትን ሜጀርመንት ስኬል ነገርኳችሁ። ኖሚናል አለ፣ ኦርዲናል፣ ኢንተርቫል እና ሬሾ አለ ብያችኋለሁ። ከባለፈው ሌክቸር ፓወርፖይንት ላይ ሪፈር ማድረግ ትችላላችሁ። ለምሳሌ የጠየቃችሁት ነገር ዋት ኢዝ ዩር ጀንደር ከሆነ ሜል ኦር ፊሜል፣ ወንድ ከሴት አይበልጥም፣ ሴት ከወንድ አያንስም። እነዚህ ኢት ኢዝ ጀስት ፎር ካታጎራይዜሽን አለ። የምንሰጠው ነምበር ካታጎራይዜሽን ነው። የት ነው የተወለድከው? ሰንበዲ ሜይ ሴ ድሬዳዋ፣ ዛዘር ሜይ ሴ አዲስ አበባ። ስለዚህ ኢት ኢዝ ፎር ጀስት ፎር ካታጎራይዜሽን ማለት ነው። እና አሁን ወደ ዳታውን ለማስገባት ከመሄዳችን በፊት ፔፐር ላይ ምን ማድረግ አለብን? ዊ ኒድ ቱ ኮድ። ማን ነው ኮድ የምናደርገው? ካታጎሪካል ቫሪያብሎች መጀመሪያ ምን መደረግ አለባቸው? ኮድ መደረግ አለባቸው። ስለዚህ አሁን ላስት ዊክ ያስተማርኳችሁን ዩካን ሪሜምበር ሪኮል ማድረግ ትችላላችሁ ማለት ነው። ለምሳሌ አንዱ የሰጠዋችሁ ጀንደር ስንል ጀንደር፣ አሁን አንደኛው ሪስፖንደንት ምንድነው? ሜል ነው። ሁለተኛው ሜል ነው። ሶስተኛው ፊሜል ነው። እነዚህን ቀጥታ ሶፍትዌሩ ስለማይቀበል ምን ማድረግ አለብን? ኮድ ማድረግ አለብን ማለት ነው። ኑሜሪክ ወደ ኑሜሪክ መቀየር አለብን፣ ካታጎሪካሎችም ማለት ነው። እዚህ ጋር ሞድ ኦፍ ትራንስፖርትም አለ። ሞድ ኦፍ ትራንስፖርትም ዝም ብለን አሁን ሄደን ብናስገባ ይሄን ነገር አይቀበልም። ስለዚህ ምን ማድረግ አለብን? ኮድ ማድረግ አለብን ማለት ነው። ይሄኛውም ስትረስ ሌቨሉ ምንድነው? ኢት ኢዝ ኦርዲናል እና ኖሚናል ቫሪያብሎች መጀመሪያ ወደ ሶፍትዌሩ ከማስገባታችን በፊት ምን ማድረግ አለብን? ኮድ ማድረግ አለብን ማለት ነው። ስለዚህ እስቲ ፔፐር ላይ እንደዚህ እንጨርስ። ለምሳሌ የመጀመሪያውን ይሄ እንደምታዩት
ይሄ እንደምታዩት። ስለዚህ ሜል ዜሮ አለን ፊሜል ዋን አለን ማለት ነው። ስለዚህ ይሄን ኮድ አደረግን ስናስገባው ሶፍትዌሩ በዚህ መልኩ እንዲያነብ ማድረግ እንችላለን። ሁለተኛው ምን ይላል? ትራቭል ታይም ነው አለ። ይሄ ትራቭል ታይም ኮድ ማድረግ አይጠበቅብንም። ምክንያቱም ምንድን ነው ኢት ኢዝ ኤ ኮንቲኒየስ ቫሪያብል ነው። ሌላው ደግሞ ምንድን ነው ኢንተርቫል ነው። ኦኬ ኦርዲናል አይደለም፣ ኖሚናል አይደለም። ስለዚህ እንደዚህ አይነት ለምሳሌ ኢንፍሌሽን፣ ኢንካም፣ ሳለሪ፣ ኤጅ፣ ታይም፣ ዲስታንስ ምናምን አይነት ነገሮች ሲኖራቸው ምንድን ናቸው? ኤግዛምፕል ኦፍ ምን ብለናል? ሬሾ ብለናል። አለም እንደ ሬሾ ስኬል ናቸው። ስለዚህ ምን ማድረግ አይጠበቅብንም? እንደዚህ አይነት ቫሪያብል ኮድ አይደረግም ማለት ነው። ሶስተኛው ምንድን ነው? ሞድ ኦፍ ትራንስፖርት ነው። ስለዚህ ይሄ ኮድ መደረግ አለበት፣ ምክንያቱም ካታጎሪካል ነው። ለአንድ ለማን እንሰጣለን? ለፐብሊክ ትራንስፖርት ሰጠን። ሁለት ካር አለን፣ ሶስት ሳይክል፣ አራት ወክ አደርጋለሁ ካለ ሪስፖንደንቱ በዚህ መልኩ መጀመሪያ ኮድ ማድረግ አለብን፣ ወደ ኤስፒኤስኤሱ ከመሄዳችን በፊት ማለት ነው። ሌላው እንግዲህ የጠየቅነው ምንድን ነው? ስትረስ ሌቨላቸው ነው። ስለዚህ ምን አሉ? አንደኛው ስትሮንግሊ ዲስአግሪ ነው፣ ሁለተኛው ዲስአግሪ፣ ሶስተኛው አይዶን ነው፣ አራተኛው አግሪ እና አምስተኛው ስትሮንግሊ አግሪ ይባላል። ይሄ ሊከርት ስኬል ነው የሚባለው። ኦድ ነምበር ይመረጣል ብዙ ጊዜ 5 7 11 9 ምናምን አይነቶች ናቸው። ግን በጣም ኮመኖቹ የትኞቹ ናቸው? ኦፒኒየን ለመጠየቅ 5 እና 7 ብዙ ጊዜ እንጠቀማለን። እና አሁን ኮድ አድርገናል። ምን ማድረግ እንችላለን? ወደ ኩዌስቸነራችንን ኮድ አድርገን ኤቭሪቲንግ ኢዝ ሬዲ ናው ዊ ካን ጎ ቱ በዚህ መልኩ አሬንጅ አድርግ ነው ማለት ነው። እነዚህ ዳታ ልክ ሰብስቲቱት ስናደርግ ኮድ ባደረግ ነው መልኩ ምን ሆነ? ይሄኛው ፓርቲሲፓንት አይዲ ነው፣ ተራ ቁጥር እንደማለት ነው። ይሄ ጀንደር ነው። ዜሮዎቹ ምንድን ናቸው ማለት ነው? ሜል ናቸው። አንድ የሚለው ፊሜል ነው። ይሄኛው ኮድ ማድረግ አይጠበቅብንም። ይሄንን ሞድ ኦፍ ትራንስፖርት ነው። ከአንድ እስከ አራት ኮድ አድርገናል። ይሄኛው ከአንድ እስከ አምስት የስትረስ ሌቨላቸውን ኮድ አድርገናል ማለት ነው። አሁን ወደ ኤስፒኤስኤሱ ቀጥታ መሄድ እንችላለን። እንዴት ነው የምትጀምሩት ብያችኋለሁ። ያው ከርሰሩ ከታያችሁ ስታርት ላይ ክሊክ ታደርጋላችሁ። ን ሰርች ኤሪያ ምን መጻፍ ነው? ዩ ካን ራይት ኤስፒኤስኤስ ኤስፒኤስኤስ ብዬ ስጽፍ ይመጣል ማለት ነው። እዚህ ላይ ምን ማድረግ ነው የሚጠበቅብኝ? ደብል ክሊክ ሳደርግ ሶፍትዌሩ ይከፈትልኛል ማለት ነው። እና ማንኛውንም ሶፍትዌር እንደምንከፍተው ትንሽ አንድ የተወሰኑ ሰከንዶችን ትጠብቃላችሁ ይከፍታል ማለት ነው። አሁን እኔ የጫንኩት 23 ነው እንዳልኳችሁ፣ 20 እና ከዛ በላይ ዘ ሴም ፊቸር ነው ያላቸው፣ የተወሰነ ነገር ብቻ ነው። አሁን እንደምታዩት ኦኬ እና እዚህ ጋር ኦኬ እና ካንስል የሚል ኦፕሽን ይመጣልኛል። አሁን እነዚህን ኦልሬዲ ከዚህ በፊት የከፈትኳቸው ናቸው እነዚህ እዚህ ጋር የምታዩቸው ከርሰሩ ከታያችሁ። ስለዚህ እነዚህ መክፈት ኦልሬዲ ሪሰንት ፋይሎችን መክፈት ከፈለግኩ ምን ማድረግ እችላለሁ? እዚሁ ጋር የፈለግኩትን ደብል ክሊክ ባድረግ አንዱን ይከፍትልኛል ማለት ነው። ግን አሁን እኔ እንደ አዲስ ስለሆነ እያሳየኋቸው ያለሁት ምንድን ነው ይህንን ካንስል ብለው ይህን ዲያሎግ ካንስል እለዋለሁ። እዚህ ላይ መጣ ማለት ነው። ቅድም በፓወርፖይንቱ እንዳሳየኋችሁ እነዚህ ሁለቱ ነገሮች በጣም ጠቃሚ ናቸው። አንደርስታንዲንግ ዘ ዲፍረንስ ቢትዊን ዚስ ቱ ኦኬ። አንዱ ቫሪያብል ቪ ነው፣ ዳታ ቪ ነው። መጀመሪያ የምንሰራው የት ላይ ነው? ቫሪያብል ቪ ላይ ነው የምንሰራውን ነገር እዚህ ውስጥ እናስገባለን። እዚህ ከላይ እንደምታዩት ኔም፣ ታይፕ፣ ዊድዝ፣ ዲሴማልስ፣ ሌብልስ እነዚህ ወደዚህ ወደ ጎን ብቆጥሩ 11 ነገሮች አሉ። እነዚህን አይ ዊል ኤክስፕሌን ኢት ኢዝ ቬሪ ኢምፖርታንት ማለት ነው። እና አሁን ወደ ኤግዛምፕላችን፣ ይሄ ነው ኤግዛምፕላችን። የመጀመሪያው ምንድን ነው? ፓርቲሲፓንት አይዲ ተራ ቁጥር እንደ መጻፍ ማለት ነው። ስለዚህ እዚህ ጋር ምን እላለሁ? አይዲ ብዬ እጽፋለሁ። ይሄ ኔም ክሬት ስታደርጉ ሁል ጊዜ በምንድን ነው መጀመር ያለበት? በሌተር ነው መጀመር ያለበት። ኦኬ ሌተር ኢት ሹድ ቢ ሌተር መሆን አለበት ማለት ነው። ስለዚህ አይዲ አስገባው። ሁለተኛው ምንድን ነው? ጀንደር ነው። እዚህ ጋር እመጣና ጀንደር ብዬ ጻፍኩ። ኦኬ
ሶስተኛው ምንድን ነው? ትራቭል ታይም ነው። ትራቭል አሁን የውላችሁ እዚህ ጋር ትራቭል ብዬ ስፔስ አድርጌ ታይም ብጽፍ ሶፍትዌሩ አይቀበለኝም። በትራቭል እና በታይም መካከል ምን አለ? ስፔስ አስገባዋለሁ፣ አይቀበልም። ምን ይላል? ቫሪያብል ኔም ኮንቴንስ ዋት ኢሌጋል ካራክተር ይላል። ስለዚህ አንዱ እዚህ ኔም ከማይቀበለው ነገር አንዱ ምንድን ነው? ኮማ፣ ስፔስ፣ ኮስችን ማርክ ምናምን፣ አስትሪክስ፣ ሌሎች ነገሮችን አይቀበልም። ስለዚህ እንዴት አድርጌ ላስገባ? ከስፔሻል ካራክተር የሚቀበለው ምንድን ነው? ትራቭል ብዬ አንደርስኮር ብጠቀም ብዙ ጊዜ ገላጭ ከአንዷ ብቻ ትራቭል አሁን ግልጽ አይደለም። ትራቭል ምን ትራቭል አንደርስኮር አድርጌ ታይም ስጨምር ትንሽ የተሻለ ግልጽ ይሆናል ማለት ነው። አያችሁት? አሁን እዚህ ጋር በዚህ መልኩ ሌላም ብትሞክሩ፣ ለምሳሌ ትራቭል አድርጌ ዝም ብዬ ለምሳሌ አስትሪክስ ባደርግና ታይም አያችሁት? ስፔሻል ካራክተር አይቀበልም የምላችሁ ለዚህ ነው። ስለዚህ እነዚህን ነገሮችም ማወቅ ቤዚክ ነገር ነው ማለት ነው። የመጨረሻው እንግዲህ ምንድን ነው? ሞድ ኦፍ ትራንስፖርት ነው። ሞድ ብቻ እንለው እና ከዛ የመጨረሻው ምንድን ነው? ስትረስ እንለዋለን። ስትረስ አለ። ስለዚህ አሁን አጠር ባለ መልኩ ምን አስገባን? የመጀመሪያ ቫሪያብሎቻችን ኮሌክት ያደረግነው 1 2 3 4 ነው። ያኛው አይዲ ነው ሜንሊ ያለን ኢንተረስትድ የሆንበት። እነዚህ አራቱ መልሶች ላይ በጣም ኢንተረስትድ ነን። ኦኬ። ስለዚህ ኔክስት ምንድን ነው ያለው? ታይፕ የሚል ነው ያለው ማለት ነው። ስለዚህ ይሄ ታይፕ ባይ ዲፎልት የፈለጋችሁትን ነገር ስታስገቡ ምን ያደርጋል? ኑሜሪክ ይሰጣችኋል። ክሊክ ብታደርጉ ኑሜሪክ ይሰጣችኋል። አሁን እዚህ ጋር ማስገባት የፈለጋችሁት ስለ ዴት ከሆነ ዴት ትመርጣላችሁ ማለት ነው። ኦኬ። ዝም ብሎ የሰው ስም ከሆነ ስትሪንጅ ነው፣ ቁጥር ስላልሆነ ማለት ነው። ኦኬ። አሁን ይህንን ስትሪንጅ ብለው እና ኦኬ ብለው አያችሁት? አሁን ይሄ ስትሪንጅ የሆነ ባይ ባይ ኢትሰልፍ ወደ ኖሚናል ይቀየራል። እሱም ወደ አብራራላችኋለሁ። እቺ ኢቭን ነው ያላችሁ። እቺ ዲሲማል የምትለዋ ምን ሆነች? ሁለት ሌሎቹ ሁለት ሁለት ነው የሚለው የእሷ ግን ምን ሆነች? ዜሮ ሆነ። ምን ማለት ነው? ስም ከሆነ ለምሳሌ የማስገባው አበበ ብዬ የማስገባ ከሆነ የሰው ስም ነው አለን፣ ኑሜሪክ አይደለም። ስለዚህ ምንድነው መምረጥ ያለብኝ? ስትሪንጅ እንደዚህ መርጣለሁ ማለት። ስለዚህ ባይ ዲፎልት ወዲያው ዲሲማል ፖይንቱ ከአበበ ዶት ፖይንት ሰምቲንግ ምናምን ብሎ ነገር የለም ማለት ነው። እና ስትሪንጅ በዚህ መልኩ እንድትረዱት ነው። እና አብዛኞቹ የምንሰራው አሁን በአጋጣሚ እነዚህ ኑሜሪክ ነው የእኛ ምንድን ነው። ይሄንን ማጥፋት ከፈለግኩ ምንድን ነው የማድርገው? ራይት ክሊክ አድርጌ ልክ ኤክሴል እንደምትጠቀሙት ራይት ክሊክ አድርጌ ክሊር አድርጋለሁ። ያሉን እነዚህ አራቱ ዳታዎች ብቻ ናቸው ማለት ነው። ስለዚህ ይሄ ተራ ቁጥር ስለሆነ ምን እናደርገዋለን? ኑሜሪክ ብለን ኦኬ እንላለን። ጀንደር ዊ አር ጎይንግ ቱ ኮድ ይታለም ኮድ ልናደርግ ስለሆነ ኑሜሪክ ብለን እናርፋለን። ትራቭል ታይም፣ ስለዚህ እነዚህም ሁሉም ኑሜሪክ በሚለው እንስማማለን ማለት ነው። ይሄኛው ይሄ ዊድዝ የሚለው እዚህ ጋር የምጽፉት ነገር ይኸውላችሁ፣ አይዲ ጀንደር ትራቭል ታይም ምናምን ምን ያህል ካራክተር ነው ነው። ኦኬ። በጣም ረጅም ነገር ከሆነ ይሄን ነገር ምን ማድረግ እንችላለን? መጨመር እንችላለን። ኦኬ። ብዙም ይሄንን በዚህም እንደዚህ ማስፋት ይችላል፣ ችግር የለውም። ኦኬ። እንደምታዩት ልክ ኤክሴል እንደምንጠቀመው ይሄን እንደዚህ ማድረግ ይችላለሁ። ስለዚህ ምን ማለት ነው? እዚህ ጋር ካልበቃው ምን ያደርጋል? ይቆርጥብናል ማለት ነው። እዚህ ጋር የሚጽፈውን ነገር በዛ ባረግ ነው ልክ ይሆናል። አሁን ግን ስምንት በቃያችን ስለሆነ ኦልሬዲ እዚህ ጋር ስለጻፍን ምን አደረግን? እነዚህን እንዳለ ስምንት ብለን እናልፋለን ማለት ነው። ሌላው ይሄ ዲሲማል ፖይንት ያው እንደምናውቀው ከሆነ ነገር ከጻፋችሁ በኋላ ፖይንት ቱ ፋይቭ ምናምን አይነት ነገር ትፈልጋላችሁ ወይ ነው። አሁን እዚህ ጋር ለምሳሌ ይሄ አይዲ የሚለውን ይኸውላችሁ፣ እነዚህም ቫሪያብሎች ሳስገባ ዳታ ቪው ላይ ክሊክ ላድርግ። እስቲ ዳታ ቪው ላይ ክሊክ ባደርግ ይኸውላችሁ እዚህ ጋር ከላይ ምን ሆኖ መጡ? ቫሪያብል ሆኖ መጡ ማለት ነው።
ኦኬ። ሌላው ምን ይላል? ቫር ነው የሚለው። ልክ እዚህ ጋር ቫሪያብል ላይ ስናስገባ ምን ይመጣል? እዛ ዳታ ቪው ላይ እነዚህ ቫሪያብል ሆነው ይመጣሉ ማለት ነው። እና እዚህ ስር ነው የምናስገባው። ለምሳሌ ተራ ቁጥር አንድ ብል አያችሁት? አሁን 1.00 ብሏል አላለም። ምን ስለሆነ ነው? እዚህ ጋር እቺ አይዲ የምትለዋ ዲሴማል ፖይንቷ ስንት ነው ስለሆነች ነው? ዜሮ ስለሆነች ነው። እስቲ ልጨምራት ሁለት ባረገውስ እና ተመልሼ ዳታ ቪው ላይ ባየው ምን አለ? 1.00 ለተራ ቁጥር ደግሞ 1 ምናምን ነገር አያስፈልገንም አለም እንዴ። ስለዚህ እዛው ቫሪያብል ጋር እንመለስና እችኛው ምን ማድረግ ነው? ዜሮ እናደርጋለን። ጀንደርስ? ጀንደር ምንድን ነው? ዜሮ እና አንድ ነው አለ ያልነው። ስለዚህ ምን አያስፈልገንም ማለት ነው? ዲሲማል ፕሌስ አያስፈልገንም። ትራቭል ታይም ይሄን ለጊዜው እንተው፣ ተመልሼ በኋላ አሳያቸዋለሁ። ሞድ ኦፍ ትራንስፖርት ምንድን ነው የመረጥነው? 1 2 3 4 አይደለም። ስለዚህ ይሄም አያስፈልገንም። በዚች መቀነስ እችላለሁ። ስትረስም ከ1 እስከ 5 ነው፣ ስለዚህ አያስፈልገንም። በዚህ መልኩ አይ ቲንክ ገብቷችኋል ብዬ አስባለሁ። ሌላው ኢምፖርታንት ነገር ይሄ ነው፣ ሌብል የሚባለው ማለት ነው። እንደምታዩት እዚህ ጋር ቫሪያብላችንን ስንጽፍ በጣም አሳጥረን ነው የጻፍነው። ይሄንን ዳታ ለምሳሌ ሰንበዲ ለሰንበዲ በኢሜይል ልላክ ብል ክሊር አይደለም። ትራቭል ታይም ምን ወዴት ትራቭል ታይም ወዴት ሲሄድ ነው የሰውዬ? አሁን ጥያቄያችን ላይ እኛ ጥናት እያደረግን ያለ ነው ከቤት ወደ ዩኒቨርሲቲ ስትሄድ ምን ያህል ደቂቃ ይፈጅብሃል ነው። ስለዚህ እዚህ ጋር ቴብላችን ላይ እንዲታይ የፈለግነውን ነገር በግልጽ መጻፍ አለብን ማለት ነው። እዚህ ጋር ሌብሉ ምን እንለዋለን? ፓርቲሲፓንት አይዲ ብዬ ሞር ክላሪፊኬሽን አስገባለታለሁ። ጀንደር ጀንደር ነው፣ ብዙም ኤክስፕሌን አያስፈልገውም ግልጽ ስለሆነ ለሁላችንም። አለ እንዴ ጀንደር ኦፍ ፓርቲሲፓንት ሊሆን ይችላል፣ ግን ብዙም ኤክስፕላኔሽን አያስፈልገውም። አሁን ይሄ ትራቭል ታይም የሚለው ግን ምን ማድረግ አለብኝ? ትራቭል ታይም ቴክስ ቱ ዋት ዩኒቨርሲቲ እየጻፍኩ ያችሁት። አሁን ይሄ እንዲታይ ከፈለጋችሁ እንደዚህ ሰፋ ማድረግ ትችላላችሁ። ምንድን ነው የዚህ የሌብል እና የዚህ ዲፍረንስ ምንድን ነው? እዚህ ጋር እንደምታዩት ስፔስም ተጠቅም ያለው እንደዛ ስፔሻል ካራክተር መጠቀም አይችልም ምናምን የሚለው ነገር የለም ማለት ነው እዚህ ጋር እሺ። ስለዚህ እዚህ ጋር ሞድ ደግሞ ምንድን ነው? ሞድ ብቻ አይገልጽም አለ። ስለዚህ ሞድ ኦፍ ትራንስፖርት ዩዝድ ቱ ጎ ዩኒቨርሲቲ ማለት ነው። ኢንቱ ዩኒቨርሲቲ ዩዝድ ቱ ዩኒቨርሲቲ ብዬ ምን አደርጋለሁ? ሞር ማብራራት እችላለሁ ማለት ነው። ስለዚህ ይሄንን አሁን ብልክ ራሱ ለሆነ ሰው ምን ማድረግ ይችላል? አንዳንድ ጊዜ ከኢንተርኔት ላይ የምታገኟቸው ዳታ ለመጠቀም ስትፈልጉ የሚያስቸግራችሁ ምንድን ነው? እዚህ ጋር በክሊርሊ ሌብል ካላረጉ የፈለገ ዳታ በራሱ አይናገርም፣ ሌብል ካላረጋችሁት ማለት ነው። እና የሆነ ለሆነ ነገር ለመጠቀም በጣም አስቸጋሪ ይሆናል ማለት ነው። ስለዚህ እዚህ ጋር ምን እናደርጋለን? ይሄኛው ደግሞ ስትረስ ሌብል ነው። ስትረስ ሌቨል ብለን እናስገባለን ማለት ነው። ስለዚህ ሌላው በጣም ኢምፖርታንት ነገር ምንድን ነው? ቫሊዩስ ነው። ይሄ ቅድም ምን ብለናል? ወደዚህ ከመምጣታችን በፊት ፓወርፖይንቱ ላይ ካታጎሪካል ቫሪያብሎችን ምን አድርገናል? ኮድድ አድርገናል። ምክንያቱም እዚህ ጋር አሁን ይሄን ነገር ኮድ ካላረግን ምን አይቀበልም። ለምሳሌ እዚህ ጋር ዳታ ቪው ላይ ሄዳችሁ ያው እዚህ አሁን ጀንደር ነው አለ። ለምሳሌ አያችሁት ሜል ስጽፍ ሶፍትዌሩ ምንድን ነው የሚያውቀው? አሁን ይሄ ሜል ፊሜል ካታጎሪካል ቫሪያብል ስለሆነ ሜል ብዬ ብጽፍ እዚህ ጋር ኮድ ካላረኩት ምን አይቀበለኝም አይቀበለኝም። ፊሜል ብዬ ብጽፍ አይቀበልም። ስለዚህ ምን ማድረግ አለብን? እዚህ ጋር
ይህንን ጀንደር የሚለው ካታጎሪካል ቫሪያብል ስለሆነ ምን ማድረግ አለብኝ? እዚህ ቫሊዩስ ላይ ክሊክ አድረግና ይሄ ቫሊዩስ ላይ ዜሮ ልና ዜሮ ምን ብለን የተስማማ ነው ሜል እንዲሆን። ኦኬ ቫሊዩ ዜሮ ጻፍኩ፣ ሌብሉን ጻፍኩኝ፣ ከዛ አዳረኩ። ኔክስት አንድ ጻፍኩና ምን ብዬ መጻፍ አለብኝ? ፊሜል። አያችሁት? አሁን እነዚህን ሁለቱን ካስገባው በኋላ ኦኬ ይላል። እዚህ ጋር አሁን ምን መጣልኝ ማለት ነው? ሜል እና ፊሜል የሚል መጣልኝ። አሁን እዛ ተመልሼ እዚህ ጋር ሜል ብጽፍ ይቀበለኛል። አያችሁት? እዚህ ጋር ነም ኦልሬዲ ኮድ ስላደረኩት ዜሮ አያችሁት፣ ዜሮ ብጽፍ ይቀበለኛል። አሁን እዚህ ጋር እቺ ሌብሏ ስለሌለች ነው ቫሊዩ ሌብል። ያው ቪው ላይ ክሊክ አድርጌ ቫሊዩ ሌብል ስለው ምን መጣ? ሜል መጣ ማለት ነው። ገብታችኋል? እዚህ ጋር ምን ባረግ? ፊሜል ባር ብጽፍ ኦልሬዲ ፊሜልን ሰሌክት ማድረግ ይችላለሁ ማለት ነው። መጀመሪያ ግን ምን መሆን አለበት? እዛ ቫሪያብል ላይ እዚህ ጋር ምን ማድረግ አለብን? ኮድ ማድረግ አለብን ማለት ነው። እና ስለዚህ አሁን ይሄንን በቁጥር ማየት ከፈለግን ቪው ጋር ገብተን እቺ ቫሊዩ ሌብል የምትለዋን አንቲክስ አድርጋት በቁጥር መጣልኝ ማለት ነው። ስለዚህ እንጨርስ ይሄንን። ሌላው ትራቭል ታይም ኮድ ማድረግ አለብን የለብንም? ኦልሬዲ በቁጥር ስለሆነ እሱ ራሱ ምን ማድረግ የለብንም። ኮድ ማድረግ ያለብን ኖሚናል ዳታ እና ኦርዲናል ዳታን ነው ኮድ ማድረግ ያለብን ማለት ነው። ስለዚህ እሱን አልፈዋለሁ። ሞድስ፣ ሞድ ኦፍ ትራንስፖርት የተለያየ አይነት አለ። ስለዚህ ምን ብለን ነው ያየ ነው? ሞድ ኦፍ ትራንስፖርት እንደምታዩት ዋን ምንድን ነው? ፐብሊክ ትራንስፖርት ነው። ስለዚህ እዚህ መለስና ዋን እልና ኢት ኢዝ ፐብሊክ ትራንስፖርት። ኦኬ ከዛ አድ ሁለት እጽፍና ምንድን ነው ሁለት? ሁለት ማለት ካር ነው። ኦኬ ካር አድ። ሶስተኛው ምንድን ነው? ሳይክል ነው። ስሪ ኢዝ ሳይክል። ኦኬ አድ አረግና ፎር ኢዝ ዋት ወክ ነው የሚያደርገው የሰውዬ። ኦኬ ስለዚህ አድ አረኩ ማለት ነው። እነዚህ ነገሮች ምንድን ናቸው? ካታጎሪካል ናቸው። ለእነዚህ ካታጎሪካል የምንሰጠው ነምበርስ ኢት ኢዝ ጀስት ፎር ካታጎራይዜሽን ነው ማለት ነው። እና ኖሚናል ስለሆኑ ምን አደረግን? ኮድ አደረግናቸው። ከዛ ጨርሻለሁ ኦኬ እላለሁ ማለት ነው። ሌላው ይሄ ምንድን ነው? አግሪ ስትሮንግሊ። ሌላው አይታችሁ ከሆነ እዚህ ጋር እነዚህ ምንድን ነው? ኦርዲናል ዳታ ነው። ስትሮንግሊ አግሪ አግሪ አይ ዶንት ኖ ምናምን አንዱ ከአንዱ ይበልጣል፣ ግን በምን ያህል እንደሆነ ዊ ዶንት ኖ ኤግዛክትሊ ያለን። ስለዚህ ምን ማድረግ አለብን? ይሄንን ኮድ ማድረግ አለብን ማለት ነው። ይሄንን እዛው ጋር እንሄድና እዚህ ጋር እገባና ዋን ማለት ምን ማለት ነው? ስትሮንግሊ ዲስአግሪ አድ ቱ ማለት ምንድን ነው? ዲስአግሪ ነው። ዲስአግሪ ስሪ ምንድን ነች? አይ ዶንት ነው። ፎር ምንድን ነው? አግሪ ነው። ፋይቭ ምንድን ነች? አያችሁት? ስለዚህ ቅድም እዚህ ጋር ኮድ ያደረግነውን ነገር ኮድ ማድረጋችን እዚህ ጋር ስናስገባ በቀላሉ እንድናስገባ ይረዳናል ማለት ነው። እና አሁን ይህንን ኦኬ ብዬ እንደዚህ ማየት እችላለሁ። አሁን አንዳንድ ጊዜ ለምሳሌ ሳትስፋክሽን፣ ከስተመር ሳትስፋክሽን እያጠናችሁ ከሆነ ወይ የተወሰነ በጣም ኦፒኒየን ስለ ሰዎችን ስለ ኦፒኒየን በጣም ብዙ ጥያቄ ስለ ኦፒኒየን የሚጠይቅ አግሪ ዲስአግሪ ወይንም ሳትስፋይድ ዲሳትስፋይድ ምናምን እያለ የሚሄድ ለምሳሌ በጣም ብዙ ጥያቄዎች ቢኖራችሁ ኤክስ ዋን ኤክስ ቱ ኤክስ ስሪ ኤክስ ፎር እያለ እንደዚህ አንድ ሺም ሊሆን ይችላል ጥያቄው።
መቶም ሊሆን ይችላል። ስለዚህ ለዚህ ሁሉ ምን እያደረጋችሁ ነው? ይህንን እየገባችሁ ኮድ ከማድረግ ምን ማድረግ ትችላላችሁ? እቺን ኦልሬዲ አንድ ያስገባናትን እቺን ያስገባናትን ምን ማድረግ ትችላላችሁ? ራይት ክሊክ አድርጋችሁ ኮፒ ታደረጉና ምን ማድረግ ይቻላል? ዩ ካን ፔስት ኢት ሂር ማለት ነው። በቀላሉ አያችሁት። ስለዚህ መቶ እንደዚህ አይነት ቢኖረኝ ምን አይሆንም ማለት ነው። አይ ካን ያንን ነገር ፔስት አድርጌ እንደዚህ ብዙ እንትኖችን ማቃለል እችላለሁ፣ ታይሜን ሴቭ ማድረግ እችላለሁ ማለት ነው። ግን አሁን እኛ ያለን እነዚህ አራቱ ብቻ ስለሆነ እንደዚህ እንደ ኤግዛምፕል ላሳያችሁ ብዬ ነው። አንድ ሁለት ሶስት አራት ነው። ስለዚህ ሌሎቹ ምን ማድረግ አለብኝ? ሰሌክት አድርጌ ምን ማድረግ አለብኝ? አይ ካን ክሊር ማድረግ እችላለሁ ማለት ነው። ኦኬ አይ ካን ክሊር የማልፈልገውን በስህተት እንኳን የገባ ኢንፎርሜሽን ካለ ሰሌክት ካደረጋችሁ በኋላ ምን ማድረግ ትችላላችሁ? ክሊር ማድረግ ይቻላል ማለት ነው። ኦኬ ሌላው ስለ ሚሲንግ ቫሊው ተመልሼ አሳያችኋለሁ። ኢምፖርት ከኤክሴል ኢምፖርት ሳደርግ አሳያችኋለሁ። ግን ማለት ነው ሚስ የተደረገ ለምሳሌ አንዳንድ ሰው ስለ እድሜው መናገር አይፈልግም፣ ስለ ኮሙሌቲቭ ጂፒኤው፣ ስለ ሳለሪው ምናምን መናገር ሪስፖንድ 20 ጥያቄ ጠይቃችሁት 19ኙን መልሶ አንዱን ላይ መለስ ይችላል። ያቺ አንዷን ያልተመለሰችዋን ሚሲንግ ቫሊው ልክ እዚህ ጋር ኮድ እንዳደረግ ነው ገብተን ኮድ ማድረግ ማለት ነው። ይህንን ተመልሼ ኢምፖርት ሳደርግ አሳያችኋለሁ። ይህም የዚህ ስፋት ነው። ዩካን ማስፋት ይቻላል። ምንም ይሄ ቅድም እንዳልኳችሁ እንደ ዊድዙ ነው ማለት ነው። ሌላው ይሄ የምታዩት አላይመንቱ ማለት ነው። አሁን ስታዩት ይሄ እንዳለ ሌፍት ሌፍት አላይመንት ነው አለም ያለው እዚህ ጋር ስታዩት እነዚህ ዳታዎች ሴንተር እንዲሆኑልን ማድረግ እንችላለን። ለምሳሌ በፈለጋችሁት ሞር ሴንተር ሲሆን በጣም ይታያል። እና እዚህ ጋር ገብቼ ምን ማድረግ እችላለሁ? ሴንተር ብመርጥ እዚህ ጋር አያችሁት፣ አይዲ አሁን አንድ የሚለው ምን ሆነች? ሴንተር ሆናልኛለች ማለት ነው። እና በዚህ መልኩ የጀንደርንም አሁን ቅድም እንዳልኳችሁ በጣም ብዙ ዳታ ካላችሁ ምን ማድረግ ትችላላችሁ? ኮፒ አድርጋችሁ ሌላውን ሰሌክት አድርገን ምን ማድረግ ፔስት ስናደርግ አንድ አይነት ካራክተር ይመጣልናል ማለት ነው። ኦኬ ልክ እንደዚህ እናገኛለን ማለት ነው። ሌላው በጣም ኢምፖርታንት ነገር ትኩረት ሰጥታችሁ ማየት ያለባችሁ ነገር ይሄ ሜጀር የሚለው ነው። ለምንድን ነው ባለፈው ይህንን ብሪፍ ያደረኳችሁ? የምትሰበስቡት ዳታ ከነዚህ ከአራቱ አያልፍም። ስለዚህ ልክ ኖሚናል ሲሆን ራሱ መስራት የምችሉት ዳታ አናሊሲስ ራሱ ሊሚትድ ነው። ኢንተርቫል ሲሆን ትንሽ ይጨምራል፣ ኦርዲናል ሲሆን እንደዛ። ስለዚህ እነዚህን ነገሮች ማወቅ በጣም ያስፈልጋል ማለት ነው። እና ለእያንዳንዱ ባለፈው ኤግዛምፕል ስለሰጠናችሁ ይሄንን በደንብ ሪፈር እንድታደርጉ ባለፈው ሚስ ያደረጋችሁም ካላችሁ። ስለዚህ አሁን እዚህ ጋር የእኔ ቫሪያብል ምንድን ነው? ጀንደር ለምሳሌ ጀንደር ስናየው ምንድን ነው? ካታጎሪካል ነው አለ። ስለዚህ እዚህ ጋር ዝም ብላችሁ ስታስገቡ እሱ ምን ያደርግላችኋል? እንደምታዩት አንኖን አንኖን ነው የሚለው፣ ግን ጀንደር እናውቃለን ምን እንደሆነ። ኖሚናል ነው ነምበር ዊ ጌት ዜሮ እና አንድ ለካታጎራይዜሽን ነው እንጂ ምንም ማለት አለም። እንደምታዩት እዚህ ጋር ምልክቱ ምን አይነት ምልክት አለ? ከለር ነው። እንደምታዩት ይሄ ከለር ብሉ ከሬድ ይበልጣል ማለት አይደለም፣ ግሪን ከሌላው ያንሳል ማለት አይደለም። ስለዚህ ኢት ኢዝ ሲምፕሊ ካታጎራይዜሽን ማለት ነው። ለዛ ነው ሁልጊዜ መምረጥ አለብን ኖሚናል እንመርጣለን። ትራቭል ታይም ምንድን ነው? ሬሾ ነው አለም። ስለዚህ ስኬል አይወላችሁ። እዚህ ጋር ያስተማርኳችሁ አራት አይነት ስኬሎች ናቸው። ሶፍትዌሩ ስፔሴስ ኦርዲን ሶሪ ኢንተርቫል እና ሬሾን ምን ብሎ ይወስዳቸዋል? ስኬል ብሎ ነው የሚወስዳቸው። ኦኬ እዚህ ጋር ምን የሚል የለም፣ ኢንተርቫል የሚል የለም። ምንድን ነው ያላችሁ ኦፕሽን? ስኬል ኦርዲናል እና ኖሚናል የሚል ኦፕሽን ነው ያለው። እና ስለዚህ ሬሾ ይሄ ትራቭል ታይም በቁጥር 30 ደቂቃ 40 ደቂቃ ምናምን ስለሆነ ስኬል ብለነው እናልፋለን ማለት ነው። ምክንያቱም ይህንን ኖሚናል ብዬ ሄጄ የሆነ ዳታ አናሊሲስ ውስጥ አሁን አንዳንድ ተማሪዎች ኮመን ሚስቴክ የሚሰሩት እዛ
ኮሬሌሽን ምናምን ብትለው ኖሚናል ብለው አይመጣልህም ማለት ነው። አንዳንድ እንትን ማለት ነው እና ምክንያቱም የራሱ አሰምሽን አለ። መልቲፕል ሪግሬሽን ለምሳሌ ከሆነ ልትሰሩ የፈለጋችሁት ዳታ ኢንዲፔንደንት ቫሪያብሎቹ ኮንቲኒስ መሆን አለባቸው ይላል እና አንተ ግን ካታጎሪካል አድርገ ካስገባኸው ምን ሊሆን ነው ማለት ነው? ያን ዳታ በትክክል እዛ መጠቀም አንችልም። እና እቺ ሜጀርመንት የምትሏ በጣም ጠቃሚ ነች። ሌላው ሞድ ኦፍ ትራንስፖርት ነው። ሞድ ኦፍ ትራንስፖርት ምንድን ነው? ኢትስ ካታጎሪካል እዚህ ጋር መጥቼ እመርጣለሁ። ምን ይሆናል ማለት ነው? ኖሚናል እመርጣለሁ። ስትረስ ሌቨል ነው ይሄ ምንድን ነው? ኦርዲናል ነው። ኦርዲናል መርጥና አሁን ለእያንዳንዱ ዳታ ለእነዚህ ዳታዎች የሚገባቸውን የሜጀርመንት ስኬል በትክክል ሰጥተናል ማለት ነው። እና ይሄኛው ሮል ብዙ አያስጨንቃችሁ። እነዚህ ነገሮች ኦልሬዲ ሴት ስላደረግን እዚህ ጋር ማነው ሪስፖንስብል ምናምን ነው የሚለው ይሄ ብዙም አስፈላጊ አይደለም። አሁን ዋናውን ነገር ምን አድርገን ምንድን ነው የሰራ ነው ማለት ነው። ቫሪያብል መቶም ነገር ቢኖረ መቶም ጥያቄ ቢኖረ መጀመሪያ ዳታ ምን ማድረግ አለበት? በዚህ መልኩ ቫሪያብሎችን እዚህ ጋር ማስገባት ያስፈልጋል ማለት ነው። አሁን እነዚህ አራቱም ጋር ማስገባት እችላለሁ። ዳታ እዚህ የት ገብቼ? ዳታ ቪው ጋር ገብቼ ማለት ነው። ይሄ አሁን እንደ ኤግዛምፕል ያስገባ ነው ስለሆነ ይሄንን ክሊር አድርጉት። ኦልሬዲ ዳታችሁን ምን ላይ አሬንጅ አድርጋችሁት? ኤክሴል ላይ የተዘጋጀ ዳታ ካላችሁ ምንድን ነው የምታደርጉት ማለት ነው። ኦልሬዲ ይሄን ዳታ ሰጥቻችኋለሁ። እስቲ ልክፈተው። ከፈት ነው ማለት ነው። አያችሁት? አሁን መቶም ጥያቄ አሁን እቺ እንደ ኤግዛምፕል አስር ሰው ከአስር ሰው የተሰበሰበች ዳታ አራት ቫሪያብል ያላት በዚህ መልኩ አሬንጅ ካደረግን በኋላ ምን ማድረግ እንችላለን? ይሄንን ኮፒ አድርጋችሁ ዩ ካን ኮፒ ዚስ ኤንድ ቴክ ዋት ቴክ ቱ የት ሄዳላችሁ? ዳታ ቪው ጋር ሄዳችሁ እዚህ መጀመሪያውን ሮ መርጣችሁ ምን ማድረግ ፔስት ስታደርጉ ይኸው ዳታውን አገኛችሁ ማለት ነው። አሁን በቃ እዚህ ጋር ቫሪያብሎቻችንን አስገባን፣ ከነ ካራክተሪስቲክሳቸው አስገባን። እዚህ ጋር ደግሞ ኮፒ አድርገን ምን አመጣን ማለት ነው። እና እዚህ ጋር አሁን እንደምታዩት ይኸው 35.00 ይላል አለ። አሁን ይሄኛውን ብዙ ካልፈለጋችሁት፣ ነጥቡን ካልፈለጋችሁት ምን እንደምታደርጉት እዚህ ጋር ቫሪያብል ቪው ላይ ሄዳችሁ እዚህ እቺን ሁለት ምን ማድረግ ነው ወደ ዜሮ ስትመልሱት ይጠፋል ማለት ነው። ስለዚህ አሁን ምን አረግን? ከአስር ሰው እንደ ሳምፕል የሰበሰብነውን ምን አረግን? ዳታ አስገብተናል ማለት ነው። አሁን አንዳንድ ጊዜ ይሄ ነገር ቅድም ኮድ ያደረግነው ሞድ ኦፍ ትራንስፖርት አሁን አንድ ይላል። አንድ ማለት ምን ማለት ነው የሚለውን ማየት ከፈለጋችሁ ምንድን ነው የምታደርጉት? ዩል ጎ ቱ ቪው፣ ከዛ ቫሪያብል ሌቭል የሚለው አያችሁት? ቪው ላይ ክሊክ አድርጋችሁ ቫሊዩ ሌቭልስ የሚል አላለም። እችኛዋን ቲክስ አረጋት። ይኸው ኮድ ያደረኳቸውን ቫሪያብሎች በሙሉ ምን ማድረግ ይችላል አገኛቸዋለሁ ማለት ነው። ይኸው ሜል ፊሜል እዚህ ጋር በዚህ መልኩ ይመጣል ማለት ነው። አሁን ኢት ዲፔንድስ ኦን ዩር ኦፕሽን እናንተ እንደምትፈልጉት ነው። አንዳንድ ሰው ምን ማድረግ ይፈልጋል? እዛው ኮስቲነሩ መጀመሪያ ኮድ አድርጎት ከሆነ ሲሪያል ነምበሩ እነዚህ እንትኖቹን ያስገባና መቶ ሰዎች ላይ ከሆነ መቶ ያስገባና ምን ማድረግ ይጀምራል? እዚህ ጋር ራሱ ላይ እያስገባችሁ ልክ እንደ ኤክሴል እዚሁ ላይ እያስገባችሁ መሄድ ትችላላችሁ። መጀመሪያ ግን ምን ማድረግ አለባችሁ? እዚህ ጋር እንደዚህ እነዚህን ኮድ ከሰራችሁ በኋላ ምን ላይ እዚሁ ስፔስስም ላይ እያስገባው። ለምሳሌ ኦልሬዲ ኮድ አድርጌያለሁ። 11ኛ ሰው ቢመጣ ምን ማድረግ እችላለሁ? ከዚህ ጋር መምረጥ እችላለሁ። አያችሁት? ሜል ፊሜል ይላል። ምን ስለሆነ ኦልሬዲ ኮድ አድርጌያለሁ። ስለዚህ በዚህ መልኩ ይሄኛውም ኦልሬዲ ከኩዌስቸነሪ ላይ እያነበብኩ ምን ማድረግ እችላለሁ? ሞድ ኦፍ ትራንስፖርትን ክሊክ ሳደርግ ኦልሬዲ ኮድ አድርጌያለሁ። አንድ ነገር እየመረጥኩ መሄድ እችላለሁ ማለት ነው። እና በዚህ መልኩ እዚሁም ላይ ዳታችሁን ከኩዌስቸነራችሁ እያስገባችሁ መሄድ ትችላላችሁ። ወይ ደግሞ ልክ እንደዚህ ኤክሴል ላይ ከጨረሳችሁት አንዴ ኮፒ ፔስት አድርጋችሁ ማምጣት እንደሚችሉ ነው ለማሳየት የሞከርኩት ማለት ነው። ኦኬ። ስለዚህ ማንኛውም እንግዲህ የፈለገ ሪሰርቸር መጀመሪያ እነዚህን ቤዚክ ነገሮች ማለፍ አለበት። አሁን
አናሊሲሱ ምናምኑ ከዛ በኋላ ነው የሚመጣውና ስለዚህ እዚህ ጋር ቫሪያብል ዲፊኒሽናችንን ከተሳሳትን፣ ለምሳሌ እዚህ ጋር በትክክል ኮድ ካላረግን፣ እዚህ በትክክል ሌብል ካላረግን፣ በተለይ ይሄ ሜጀርመንት የሚለው በጣም ወሳኝ ነገር ነው እና እነዚህ ጋር ስህተት ከሰራን ምን በኋላ አናሊሲሱ ስንገባ የምናገኘው ኦፕሽንም በጣም ሊሚትድ የሆነ ነምበር ይሆናል ማለት ነው። ኦኬ። ስለዚህ እነዚህን ዳታ እንዴት እንደምናስገባ በዚህ መልኩ አይተናል። ይሄንን ፓወርፖይንትም ሼር እናደርጋለን። ስለዚህ ልክ እንደ ማንኛውም ዳታ ሴቭ ማድረግ ፈለግኩ ለመጀመሪያ ጊዜ። አሁን አንታይትልድ ነው የሚለው ከላይታችሁት ከሆነ አንታይትልድ ዋን ይላል። ስለዚህ ይህንን ሴቭ ማድረግ ስፈልግ የት ሴቭ ላድርግልህ ይላል። ማንኛውንም ዳታ ሴቭ እንደምታደርጉት እዚህ ጋር ፋይል ኔሙ ኤግዛምፕል ዋን ከሆነ ወይ ደግሞ ኤግዛምፕል ዋን ብዬ ዴስክቶፕ ላይ ሴቭ እንዲያደርግልኝ አደረኩኝ። ከዛ እንደምታዩት እንግዲህ ኤግዛምፕል ዋን ብሎ ኦልሬዲ ሴቭ አደረግልኝ ማለት ነው። እና ይህንን ዘግቼ ወጣና እንደገና ይሄው ኤግዛምፕል ዋን አለ ማለት ነው። እና ይህንን ይከፍትልኛል ማለት ነው። አያችሁት? አሁን በዚህ መልኩ ይከፍትልናል ማለት ነው። እና ኦልሬዲ አንዴ በኤስፔሴስ ኤስፔሴስ ሁል ጊዜ መሆኑን የምታውቁት ዳታ መሆኑን የምታውቁት ኤስኤቪ ልክ አሁን ወርድ ስንጽፍ ዶክ አላል ፓወርፖይንት ሲሆን ፒፒቲ አላለም ኤክስቴንሽኑ። ስለዚህ አንድ ዳታ ከኢንተርኔትም ራሱ ስትፈልጉ ማድረግ አለባችሁ ማለት ነው። በዶት ኤስኤቪ ብላችሁ ሰርች ካደረጋችሁ ምንድን ነው በኤስፔሴስ ሊያነበው በሚችለው ፎርማት መልኩ ይመጣል። ሌሎችም ስታታም የራሱ አለው፣ ኢቪውስም እንደዛው አለው። ሌሎች ሶፍትዌሮችም የራሳቸው ኤክስቴንሽን አላቸው እና ይሄንን ቤዚክ ነገር መረዳት ያስፈልጋል ማለት ነው።